onde, minha mamã? Entendi. አንተ ስንት ኪሎ ነሽ? አንድ 7 ደርሽ። አንቺ ነሽ 55? ታዳስ ነው ማለት እዚህ ማማ ለዚህ ንቀት እኮ ጀመረች። በቃች በቃ ጀመረች። አረ ብቻ አይነ ይሄማ ገና የስ ያንቺ ሲዘኝ አባ በየቦታው ነው ሆሚ አልተፈታም። ተበጠሰ ለተኛ ነው። አንቺ እየተጫወሽ ማሚን ጠብቂሽ። እሺ በቃ ላፕቶፑን እንዳለኪ። እሺ በቃ እየተጫወትሽ ሂጃ።
እሱ ዴ ብቻ አንጥላት ሄዶ ነው ያስተኝቶ ወይ ብቻ ዴ ምንድነው አይኔ ነው ወይስ አልጋችን እንደዚህ አይደለም እንዴ? ያቺው ልብስ እንኳን ሳታለብሳት ወይ ሰብ ጫወታ መከታተል የምትፈልጉ ሁሉ ጨፌቱን ሰብስክራይብ ላይክ ሼር ማድረጉን እንዳትረሱ።